Selam ወዳጆቼ እንደምን አላችሁ? ዛሬ በአዲስ ቪዲዮ ተከስቻለሁ። ከአብረንደግቲው ቻናል እንደገነኝ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት ለሲኦሲ ተፈታኞች ማለት ነው እንዲሁም ማንኛውም ቢሮ ውስጥ ስራ የሚሰራ ሰው ሊጠቀም የሆነ ኮመን የሆነ ጥያቄ ነው ይዤላችሁ የመጣሁት ማለት ነው። እሱንም እንግዲህ ቀስ አድርገን ስቴፕ ባይ ስቴፕ አድቫንስድ ወደ ሆነ ስቴፕ የምን ሄድ ይሆናል ማለት ነው። ዛሬ የምንሰራው ኤክሴል ላይ ራንክ አቨሬጅ ማክሲመም ሚኒመም የሚሉትን ነው ማለት ነው። ለቀጣይ ደግሞ አድቫንስድ ወደ ሆነው የፓይመንት ሜትር አለ የሳላሪ በኢትዮጵያ እንዴት እንደሚሰራ የደሞዝ አከፋፈል ማለት ነው። እሱን እና ደግሞ ይሄ ግሬድ እንዴት እንደሚሰራ ከመቶ ያሉትን የተማሪዎችን ውጤት ABCD እንዴት ተደርጎ እንደሚሰጥ እነሱን የምንሰራ ይሆናል ማለት ነው። ከዛ በፊት ግን ላበስራችሁ የምፈልገው በሁሉም በሚባል ደረጃ ማለት ነው ለሲኦሲ ተፈታኞች በአካውንቲንግ በኮንስትራክሽን በአውቶሞቲቭ ኦፊስ ማኔጅመንት በሴክሬታሪ ሳይንስ እና በተለያዩ ዲፓርትመንቶች ማለት ነው የተለያዩ የሲኦሲ ጥያቄዎችን እያሰባሰብን ነው። አብዛኛዎቹ እጃችን ላይ ገብተው ማለት ነው። ስለዚህ እነሱን አጥር መጠን እያደረግን ለእናንተ በሚገባ መልኩ በዚህ ቻናል የምንለቅ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ። የላላዩት ላልሰሙት ደግሞ ቤተሰብ የሆናችሁ ከዚህ በፊት ሼር እንድታደርጉላቸው መልእክቴን አስተላልፋለሁ ማለት ነው። ስለዚህ ዛሬ ወደ ጉዳያችን እንገባለን። ዛሬ የምንሰራው እንደነገርኳችሁ ኤክሴል ላይ ማለት ነው የእያንዳንዳቸውን ሳብጀክቶች ይኖሩናል፣ የተማሪዎች ዝርዝር ይኖረናል ማለት ነው። ከዛ ላይ ማክሲመም ሚኒመም ሰም አቨሬጅ እና ራንክ። እነዚህ ጥያቄዎች በነገራችን ላይ በአብዛኛው ዲፓርትመንት ላይ ሲኦሲ ስንፈተን የምንጠየቃቸው ጥያቄዎች ናቸው። በጣም ኢምፖርታንት ነው ማለት ነው። እና በተጨማሪ ደግሞ ይሄን ማለት ነው የነዚህን አሰራር ፎርሙላ ካላወቅን ከፍ እያልን ስንሄድ የሳላሪ አከፋፈል የደሞዝ አከፋፈል ማለት ነው እነሱም የፓይመንት ሜተዱን ፎርሙላ እንዴት እንደምንጠቀም ግሬድ ምናምን እንዴት አድርገን እንደምንሰጥ እነሱን ሊከብደን ይችላል ማለት ነው። ስለዚህ ስቴፕ ባይ ስቴፕ ነው መሰራት ያለበት። ስለዚህ ዛሬ ከዚህ እንጀምራለን ማለት ነው። ስለዚህ ዛሬ እኔ ያዘጋጀሁላችሁ የስድስት ተማሪዎች አሉ፣ አምስት ኮርሶች አሉ። ማትስ፣ ኬሚስትሪ፣ ፊዚክስ አራት ናቸው አይ ቲንክ። ስለዚህ እኔ ዛሬ ያዘጋጀሁላችሁ ስድስት ተማሪዎች አሉ። የእነዚህ ስድስት ተማሪዎች ደግሞ አራት ኮርሶችን ይወስዳሉ ብለን ብናስብ እነዚህን እያንዳንዳቸውን አራት ኮርሶች የየራሳቸው ከመቶ ቫሊዩ እንሰጣለን። ይህን ቫሊዩ ከሰጠን በኋላ እንግዲህ የእነዚህን ሳብጀክቶች ማለት ነው የተማሪዎቹን ማክሲመም ሚኒመም ሰም አቨሬጅ እና ራንክ እንሰራለን ማለት ነው። ስለዚህ እንድትከታተሉኝ አሁንም በድጋሚ ጠይቃችኋለሁ ማለት ነው። የእያንዳንዳቸውን ውጤት አሁን እንሰጣለን ማለት ነው ከመቶ። ስለዚህ ይህን 89 ቢሰጠው 86 96 ኤንድ ኬሚስትሪ 89 ድጋሚ ቢሰጠው ማክሲመሙ ይቆያል ማለት ነው። ስለዚህ አሁንም እዚህ ጋር እየመጣን እያንዳንዳቸውን እንሰጣለን ማለት ነው። እያንዳንዳቸውን ውጤቶች አሁን ጽፈን ጨርሰና ማለት ነው። አሁን የመጀመሪያው ስራችን የሚሆነው ከነዚህ ተማሪዎች ማለት ነው እያንዳንዳቸውን ያመጡትን ማክሲመም ከአራቱ ሳብጀክት ማክሲመም ምን ያክል አምጥተዋል የሚለው እናያለን ማለት ነው። ስለዚህ ከመቶ አሁን ማክሲመም ይሄን የመጀመሪያው አበበ አለሙ የሚባለው ከመቶ ማክሲመም ስንት አምጥተዋል የሚለውን ለማወቅ ምናደርጋለን? በሁለት አይነት መንገድ ይሰራል ይሄ ማለት ነው። እና የመጀመሪያው ከዚህ በፊት ሰርታችሁ የማታውቁ አዲስ የሆናችሁ ካላችሁ እዚች ጋር ክሊክ ታደርጉና fx ትገባላችሁ and then እዚህ ጋር ማክሲመም ብላችሁ ሰርች ታደርጋላችሁ ማለት ነው። ma ብላችሁ sorry እዚህ ጋር ክሊክ ካደረጋችሁ በኋላ ma ማክሲሚል ይመጣላችሁ ማለት ነው። ስለዚህ ማክስ ብላችሁ ይሄን ሴሌክት አረጋግለታላችሁ right ከማትስ ጀምራችሁ እነዚህ እንደዚህ ሴሌክት ታደርጉለት እዚህ ላይ c4 ሁለት ነጥብ f4 ብሎ ያስቀምጥላችኋል። then okay ስትሉ ይሄን ያስቀምጥላችኋል። then እዚህ ጋር ቼ የመደመር ምልክት ስትመጣል ማውዛችን ስናንቀሳቅስ ይህን ድራግ አድርገን እንሞላለን ማለት ነው። ነገር ግን ይሄ ብዙ ጊዜ ላይመቻችሁ ይችላል ማለት ነው። እና ኢፍ ፋንክሽንም ስትሰሩ ለምሳሌ የደሞዝ አከፋፈል እና ግሬድ ስትሰሩ ደግሞ ፎርሙላ እዚህ ጋር ምጽፉታለ። ስለዚህ ያንን ለመስራት እንዲያግዛችሁ ዛሬ በፎርሙላ አሳያችኋለሁ ማለት ነው። አይዲያውም ሀሳቡም የሚገባችሁ እዚህ ላይ ፎርሙላውን እየጻፋችሁ ስትሰሩ ነው። ስለዚህ ምን እናደርጋለን እዚህ ጋር ማክሲመም የሚለው ላይ የመጀመሪያው አበባ አለሙ የሚለው ጋር እዚች ጋር በማክሲመም ባዶ ቦታው ላይ ክሊክ እናደርግና እዚች ከላይዋ ላይ እንመጣና ክሊክ እናደርጋለን። እዚች ላይ እኩል ይሆናል ብለን እኩል ይሆናል ሶሪ
እኩል ይሆናል ብለን ማክስ ብለን እንጽፋለን። ማክስ ካልን በኋላ ብራኬትን ከፍታለን። ይሄን ብራኬት ከከፈተን በኋላ እንግዲህ የመጀመሪያውን ተማሪ የአበበ አለሙን ማን ነው? ስለዚህ ሲ አለች እዚህ ጋር ይሄን እንትኑ ስለ አላሳይ ስላለ ነው። እዚህ ጋር ሲ አለች እዚህ ጋር ቢ አለ በሲ ቦታ በሲ ስትሬት ማን ነው እዚህ ጋር ስትመጡ ሲ4 ላይ ይገኛል ማን ነው ይሄ ሲ4 ስለዚህ ሲ4 አለ እዚህ ጋር ደግሞ መጨረሻ ላይ ማን አለ ኤፍ4 አለ ማን ነው በስትሬቱ ማን ነው ስለዚህ ምን እናደርጋለን እዚህ ጋር መጣና ክሊክ ስናደርግ ሲ4 ብሎ ይጽፍልናል ራይት ሲ4 ብሎ ይጽፍልናል ለኛ ምን እናደርጋለን ሁለት ነጥብ እንጽፋለን ሁለት ነጥብ ከጻፍን በኋላ እዚህ ጋር ደግሞ መጣን ክሊክ ስናደርግ ኤፍ4 ብሎ ራሱ ይጽፍልናል ማን ነው ስለዚህ ብራኬቱን እንዘጋለን ራይት ብራኬቱን ስንዘጋው እንደምታዩት ራሱ በሲስተሙ ሴሌክት አደረገልን የአበበ አለሙን ከማትስ ከኬሚስትሪ ያሉትን ሴሌክት አድርጉላ ኩሌናል ማክስ ብለን ሲ4 አፕቱ ኤፍ4 ብለን አማን ነው ስለዚህ ይሄን ኢንተር በመንልበት ሰዓት 96 ነው ማክሲመም ብሎ ያስቀምጥልናል እዚህ ጋርም ቼክ ማድረግ ትችላላችሁ 89 76 96 89 ስለዚህ ማክሲመሙ 96 ነው ስለዚህ በትክክል ሰርቶላ ማን ነው ስለዚህ የሌሎቹን ተማሪዎች ደግሞ ባንድ ለማወቅ ምን እናደርጋለን እዚህ ጋር የማውዟን ወይ ሚከርሰር ምልክታችን እዚህ ጋር ስናስቀምጣት የመደመር ምልክት በቦልድ ስትመጣልን እሷን ጭን አድርገን ወደ ታች ድራግ በመናደርግ በሳት ሁሉንም ያመጣልና ማለት ነው ስለዚህ በዚህ መልኩ ማክሲመም እንሰራለን ማለት ነው ሚኒመም ደግሞ ተመሳሳይ ስራ ነው የምንሰራው እዚህ ጋር ሚኒመም ላይ ክሊክ አደረግን በኋላ እኩል ይሆናል ብለን ሚኒመም ብለን ነው የምጽፈው ኤም አይ ኤን ዘን ብራኬትን ከፍታለን ብራኬት ከከፈትን በኋላ እንግዲህ ሚኒመሙን ተመሳሳይ ነው ብያችኋለሁ እዚህ ጋር ሲ አለች እዚህ ጋር 4 አለች እዚህ ጋር ክሊክ ስናደርግ ሲ4 ብሎ ይጽፍልናል ዘን እናደርጋለን ሺፍት ይዘን ወይም ሁለት ነጥብ በምንጽፍልበት ሰዓት ከኪቦርዳችን ዘን ሲ4 ብሎ ከጻፈልን በኋላ ሁለት ነጥብ እንጽፋለን ማለት ነው ራይት ሁለት ነጥብ እንጽፋለን ሁለት ነጥብ ከጻፈን በኋላ ድጋሚ እንመጣና ከኬሚስትሪ ስር ላይ ያለውን ውጤት ክሊክ እናደርጋለን ክሊክ በመናደርግበት ሰዓት ራሱ እዚህ ጋር እንደምታዩት ኤፍ4 ብሎ ጽፎልኛል ዘን እኔ እናደርጋለሁ አሁን ብራኬቱን ዘጋና ኢንተር ለዋለሁ ማለት ነው ኢንተር ዘን እንደምታዩት ሚኒመም አስቀምጦልኛ ሚኒመም አሁን እዚህ ጋር ብታዩ ይሄ ልጅ ያመጣው 86 ነው ያመጣው ሚኒመም አለ ነው ስለዚህ ሚኒመሙ ትክክል ነው 86 ነው ዘን አሁንም ይችን ከዚህ በፊት ማክሲመም ላይ እንዳደረግነው አድርገን ድራግ እናድርግና ወደ ታች እናመጣዋለን ማለት ነው ስለዚህ ሚኒመም ያመጡትን ደግሞ በዚህ መልኩ አስቀምጦልናል ለምሳሌ እዚህ ጋር እንደምታዩት ይሄ ልጅ ሚኒመም ያመጣው 77 ነው አለ ነው ስለዚህ በዚህ መልኩ ሚኒመም እና ማክሲመም ጨርሰናል ዘን ሶስተኛው ስራችን የሚሆነው ሰም መስራት ነው አሁን ሰምን በተመሳሳይ እዚህ ጋር ክሊክ እናደርግና ከባዶ ቦታው ላይ እዚህ ጋር መጣና ከላዩ ላይ ደግሞ እኩል ይሆናል ብለን ሰም እንላለን ራይት ሰም ዘን ብራኬትን ከፍተና ክሊክ እናደርጋለን አሁንም እዚህ ጋር ማለት ነው የመጀመሪያው ላይ አበበ አለሙ የሚለው የማትስ ቦታ ላይ በሲ እና በፎርም አለ ነው ክሊክ እናደርጋለን ኤንድ ዘን ሁለት ነጥብ እንጽፋለን እንጽፍባቸው አጥፉት ኤንድ ዘን ኬሚስትሪ ላይ እናቆማለን ማለት ነው ኬሚስትሪ ላይ ክሊክ እናደርጋለን ብራኬቱን ዘጋና አሁንም ኢንተር ማለት ብቻ ነው የሚቀረን ኢንተር አልኩት ዘን ሰሙን ስንት አመጣልኝ 360 አመጣልኛል ዘን ይሄንም እንደለመድኩት ድራግ አደርጋለሁ በዚህ መልኩ ጨረስን አሁን የሚቀረን ድሮ አቨሬጅ እና ራንክ ነው ማለት ነው ስለዚህ አቨሬጅም በተመሳሳይ ምንም ልዩነት የለውም ከሲ4 እስከ ኤፍ4 ያለውን የአበበ አለሙን እንሰራና ድራግ እናደርጋለን ማለት ነው ስለዚህ እኩል ይሆናል ብለን አቨሬጅ እኩል ይሆናል አቨሬጅ ብለን ነው የምንጽፈው አቨሬጅ ብራኬትን ከፍተና እዚህ ጋር ክሊክ እናደርጋለን ሁለት ነጥብ እንጽፍና ኤፍ4 እናደርጋለን ራይት ኤፍ4 ይቅርታ ኤፍ4 ኤንድ ዘን ብራኬቱን እንዘጋለን ማለት ነው ስለዚህ ኢንተር ስንለው አቨሬጁን ያስቀምጥልናል አቨሬጁን ያስቀምጥልና ማለት ነው ስለዚህ አሁንም ሌሎችንም እንደዚህ ድራግ አድርገን ወርታችን ጨርሳለን ዘን አቨሬጁን ጨርሰናል አቨሬጁን ከጨረስን በኋላ ምን አደርጋለን ራንክ ነው የምንሰራው ራንኩ ደግሞ ትንሽ ለየት የሚያደርግ ነገር አለው ምንም የሚከብድ ነገር የለውም የዶላር ሳይማን ወይም ኤፍ4 ፋንክሽን 4 የምትሉት ማለት ነው እሱን የሚያስጠቅም ብቻ ነው ያለው ሌላ የተለየ ነገር አይኖረው ለየት የሚያደርገው አንዱ አቨሬጅ ስንሰራ ሁን ከሲ4 እስከ ኤፍ4 ማለት ነው ከሲ4 እስከ ኤፍ4 ይያልን ነው የሰራነው ራንክ ግን ስንሰራ ምንድን ነው የምናደርገው ከጄ4 እስከ ጄ6 ነው የምናደርገው በእነዚህ ወይም በአቨሬጅ ወይም በሰሙ ነው ራንኩ ላይ የምንሰራው ማለት ነው ስለዚህ ከጄ4 እስከ ጄ6 ብለን ነው ጄ9 ማለት ነው ከጄ4 እስከ ጄ9 በዚህ በኩል ያለችው ምን አይነት አለች ከጄ4
እስከ ጀነይ ማለት ነው። ስለዚህ በዚህ መልኩ ነው የምንሰራው ማለት ነው። ስለዚህ ጋ ክሊክ እናደርግና እዚህ ጋር መጣለን ከላይ ላይ ማለት ነው እኩል ይሆናል እንላለን rank rank bracket እንከፍትና እዚህ ጋር ማናለች j4 ዘን ሁለት ነጥብ እናደርግና j9 እንላለን right እዚህ ጋር j9 አለች j9 j9 ዘን ኮማ እናደርግና shift ይዘን አራት ቁጥር ከኪቦርዳችን ወይም የዶላር ምልክቷን እንጽፋለን j4 ጄን እንጽፍና አሁን ጄ ሶሪ ጄን እንጽፍና የዶላር ሳይን 4 ራይት ሁለት ነጥብ እንጽፋለን አሁንም የዶላር ሳይን ጄ የዶላር ሳይን 9 ዘን ብራኬት እንዘጋለን ኢንተርናል አለ ያያችሁ አለ ስለዚህ እሺ ጋር ክሊክ አድርጋችሁ ፎርሙላውን ድጋሚ ማየት ይችላልላችሁ j4 up to j9 እንልና ኮማ አድርገን የጻፍናቸውን ድጋሚ የዶላር ሳይን በየመካከላቸው በየመካከላቸው የዶላር ሳይን አስገብተን ጽፈን ኢንተርናል ነው እዚህ ጋር በደንብ ማየት ይችላልላችሁ ፎርሙላው ዘን ሄን ድራግ ስታደርጉት ራንካቸውን ያስቀምጥልና ማለት ነው 89.5 89.5 ሶስተኛ የኛ ሁለተኛ ነው የኛ 90 ነው ስለዚህ በዚህ መልኩ ራንክ መስራት እንችላለን ማለት ነው ስለዚህ ግልጽ ያልሆነላችሁ ጥያቄ ወደፊት እንዲሰራላችሁ የምትፈልጉት ካለ ኮሜንት ላይ አድርሱኝ ከዚህ ቀጥሎ የምንሰራው ግሬድ ይሆናል ማለት ነው ግሬድ አሰራር ማለት ነው ኢፍ ያለነ የምንሰራው እሱን ግሬድ እንሰራለን ዘን ቀጣይ ደግሞ የፋይናንሻል ሲስተም ነው ማለት ነው በኢፍ ፋንክሽን አሁን እሱ የሚሰራው የደሞዝ አከፋፈል ለኢትዮጵያን ማለት ነው የበ አካውንቲንግ እንትፈተምቱ ማለት ነው ቤዚካሊ የማይቀር ጥያቄ ነው እሱን እንሰራለን ማለት ነው ስለዚህ የዛሬው ፕሮግራማችን እዚህ ላይ እንጨርሳለን ለቀጣይ የምሰራቸው ቪዲዮዎች እንደርሷችሁ የደወል ምልክቷን መጫናችሁን እንዳትረሱ ከአብረን ደግ ዩቲዩብ ቻናል እንደግ ነበርኩኝ በያላችሁበት ሰላማችሁ ይብዛ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ ቻው